ولكن يجب ان يكون هناك
ولكن هذا هو
Sociological and psychological channel. Consumers differ. Consumer is not the camp. The camp? Being camp? The demography? Demographic quality? Don't know. I come up with another. The sociological and psychological feature. ፕሮዳክቱ ከኢንካም ሌቭል ከዲሞግራፊ አንፃር ምን እንደይመስል ነው ያለን ማለት ነው። ከዚህ ስጠራ ይሄን ማርኬት ሴግመንቴሽን ለላለ ፎንደርስታን ቤተር ማርኬት ቢሄቪየር እንደይስ ነው። በግሌ ቢሆን ይሄን ነገር ይጄ ማርኬት ሴግመንት ኢፌክቲቭ ሴግመንቴሽን አምን ትሩ ምንድነው ልጅቃ help to understand randomly it was the filter market behavior and response letnya enable the concentration of effects
own four machines market segments enable the fine turning of marketing strategy to niche of the target market, increase total sales, reduce cost, and set up profit. So that is effective market segmentation is necessary. من عينة تقلق على وتشتكينها من عينة
አማራጮች ልማት ባንክ ያቀርባል እነሱን የማወቅና የመጠቀም ነገር ከዚህ ትሬኒንግ ተጠብቃል የሚለው አብዛኞቻችሁ ያው ዞሮ ዞሮ ከዚህ ወጣ ስላልኩ ነው ብዙ ተሳሳተው ነው ድራሳው በቀደመው ነገር እኛም ተደጋግመን ስንመጣ ቢያንስ ለነኚህ ሰፋሪዎች ካለን የሰላም ጋንዛር ወይ ደግሞ ከተሰጠን አሳይመንት አንፃር ምንን አስጨብጣል ምንን አስገንዘበል እንዴት የሚለው ነገር ያለውን ላሳይና ከእናንተ ጋር እናመገናኛለን as I know in spring you are expected to be able to understand key concepts like basic concept of feasibility study na business plan you know what business plan ምን ማለት ነው ዲጂታል አናሊሲስ አንደታቸው ሊጉላቸው ምንድነው እንዴት ይዘጋጃል መገለጫው ነው አንደናቸው እኔ ያለኝ ነገር ማዘጋጀት ይችላልው የሚለው ሲጋ ወደን ወጣደኝ ይችላል ለስፋይ ለፊዚክስ ስቲዲ እና ቢዝነስ ፕላን መካተት ያለባቸው ኤሌመንቶች ምን ምንድነው ስሜት ምንድነው ከኛዛቸው ስቴፖቹ ተሰሉ ከምን ጀምርልኝ እና ያበቃል በምን አይነት ሁኔታ ላይ ነገር ታገኛላችሁ ጉዳ ፕሮጀክት እና ፕሮጀክት ሳይክል ኮንሰፕቱ ይወጣል ጉዳ አቤት አንደኛ ነው አንድ ፕሮጀክት ጤናማ ጉዳ ቦታቸው ማረጋገጫ ማለት ደግሞ ቢያብሊቲው የነን ተስፋይ የነን የምንመስልበትን እና የሚታይበትን እይታዎች ፋይናንሻል አናሊሲስ እንዴት ለሚሰራ ዘርዘር ያለ ነገር ነውና ይህን እንግዲህ ስልጠናው ካለቀ በኋላ መጨረሻ ላይ ይህን ነገር አግኝቻለሁ አላገኘም የሚለው ነገር ተመዝናል ነው ጀማል ሀሰን ጀማል ማንደራ ሁሌ ማዲያ
አቤት ፋይናንስ የሚያደርጋቸው አሁን ባንዴ እንደማናዋቀረው ሁሉ በልማት በተለይ በደሃ ሀገር እንደዚህ
አካላት ሪሶርስ ያሰባስባል ሀገር ውስጥና ለብቻ ለብቻ ተርፈው ፋይናንስ ክሬስ ወጥ አለ ማማሪ አፍሪካ ደግሞ ባሰ አለም ከተለያዩ ገደማት ከተሻገሩ ትናንት በነበሩ በሶስት እና በአራት ሰው ከተሳይሆን ከፍ ብለው 50 60 ሰዎች መቅጠር ወደሚያስችል የቢዝነስ ዶል ዘርፍ ውስጥ መሰማራት ይፈልጋሉ። ያኔ ወደ ፋይናንስ ተቋም ይሄዳሉ። ፋይናንስ ተቋሞች ኮመርሻል ባንኮች ናቸው። ኮመርሻል ባንክ ሲኬት መጀመሪያ የሚጠየቁት ለዚህ ለማበድርህ ገንዘብ የምታስይዝልኝ ዋስትና ይዛሃል። ስለዚህ በዚህ ሂደት ውስጥ እንግዲህ የሚያስፈልገው
ፋይናንሲንግ በመጀመሪያ ኮንትራክት ኮንትራክት ስምምነት በማንና በማን በሁለት አካላት መካከል የሚደረግ ስምምነት ነው። ሊዝ አንደኛው አከራይ ሌላኛው ደግሞ ምንድነው ተከራይ። በሁለታቸው መካከል ምን አለ? ኮንትራክት አለ፣ ስምምነት አለ፣ መግባባቶች አሉ። ስለዚህ ሊዝ ፋይናንሲንግ ስናወራ ስለ አንድ ኮንትራክት ነው። ይሄንን ኮንትራክት ደግሞ የሚገቡት ሁለት አካላት ናቸው። አንደኛው አከራይ ሲሆን ሌላኛው ደግሞ ተከራይ ይሆናል ማለት ነው። አከራዩ ሌዘር ሲባል ተከራዩ ሊዝ ይባላል። እነዚህ ሰዎች ሁለቱ አካላት
ምን ላይ ነው የሚስማሙት? አሴት ላይ ነው። አሴት ላይ ነው። ንብረት ላይ ነው። ንብረቱ የመጠቀም ውል ማለት ነው። ያንን አሴት የመጠቀም ኮንትራክት ይገባሉ። አከራይም ተከራይም ሲባል ሁለት አካላት ይኖራሉ። አንዱ ያከራያል፣ ሌላኛው ተከራይ ይሆናል። ምንድነው የሚከራየው? አሴት ነው። ይሄንን አሴት ምን ለማድረግ ነው? ለመጠቀም ፈቃደኝነት መስጠትና ለመጠቀም ፍቃድ ማግኘት ማለት ነው ኮንትራክት። ስለዚህ it's contract between two parties where one party the lessor provides an asset አከራዩ አሴቱን ያቀርባል for usage to another party ሌላኛው አካል ደግሞ እንዲጠቀመው የሚያደርገው አገልግሎት ይሰጣል ማለት ነው። ሊጂ ደግሞ for a specific period of time in return of specific payment የሚከራየው ሰውዬ ደግሞ ያንን አሴት ለተወሰነ ጊዜ ጊዜ ይሰጣል። ቀደም እንደምንላል ጊዜ ገደብ አለ። በተወሰነ ጊዜ ውስጥ ያንን ነገር እንዲጠቀምበትና ለተጠቀመበት ነገር ደግሞ ተገቢውን ክፍያ የሚከፍልበት አስተራር ማለት ነው። ሊስ ፋይናንስ አከራይና ተከራዮች አሉ። የሚከራይ አሴት አለ። አከራዩ አሴቱን ያቀርባል ለሌላኛው አካል እንዲጠቀምበት። ያ ተከራዩ ደግሞ አሴቱን ይወስደውና በተወሰነ ጊዜ ውስጥ ያንን አሴት እንዲጠቀም ተደርጎ ክፍያውን ተገቢውን ክፍያ እንዲከፍል የሚደረግበት ሂደት ሊዝ ፋይናንሲንግ ይባላል። እንግዲህ የሊዝ አይነቶች ብዙ አሉ። ብዙ ዛው ውስጥ መግባት ስለማያስፈልግ ነው ታርጌታችን ወደ ቢዝነስ ፕላኑ ስለሆነ ሊዝን ጠቅለል እናደርጋለን። እና it's a medium term financial instrument for procurement of assets, machinery, equipment, vehicles and properties. medium term ነው የሚባለው ሾርት ተርም ነው አይደለም ወይ ደግሞ ባጭር ጊዜ የሚባልም አይደለም በጣም ረጅም ጊዜ የሚባል አይደለም። medium term ነው የሚባለው በመሐከል አነስተኛው የሊዝ ፔሪዶ 3 አመት ሆኖ ከፍተኛው 7 አመት የሚሆንበት ማለት ነው። አንድ ሰው በሊዝ ኪራይ ውስጥ ስምምነት ውስጥ ሲገባ አነስተኛው የሚመለስበት ጊዜ ቢኖር እሱንም በራሱ ፍላጎት ሲሆን 3 አመት ይሆንና ከፍተኛው የሊዝ ፔሪድ ቃሪያው ደግሞ 7 አመት ይሆናል ማለት ነው። ስለዚህ ሚዲየም ተርም በሚባለው ካታጎሪ ውስጥ ይመደባል። አጭር ብድር አለ፣ ያጭር ተርም ብድር አለ፣ ሚዲየም አለ፣ ሎንግ ተርም አለ። ስለዚህ ኋላሱን የምናይበት አጋጣሚ ስለሚኖር ወደ ኋላ መናፈታለሁ። ሊዝ ፕሮቫይድስ ፋይናንሲንግ ኦፍ አሴት ራዘር ዛን ዳይሬክት ካፒታል። ሊዝ የሚያቀርበው አገልግሎት የመሳሪያ የአሴትን ወይ ደግሞ የካፒታል የአሴትን ጥቅም ሌላ አካል እንዲያገኝ እንጂ የገንዘብ ፋይናንሲንግ አይደለም። ስለዚህ እናውራ ቀደም እንዳልነው የሚከራይ ነገር አለ ስንለው አሴቱ ነው እንጂ ፋይናንስ አይደለም ማለት ነው። ሎን አይደለም የሚሰጠው ማለት ነው። ስለዚህ ያ አሴቱ ደግሞ ማሽነሪ ሊሆን ይችላል፣ ኢኩፕመንቶች ሊሆኑ ይችላሉ፣ ቬሂክልስ ሊሆኑ ይችላሉ፣ ሌሎች ነገሮች ሊሆኑ ይችላሉ። ግን አሴት ነው ያ ነገር። ስለዚህ አሴት ሊዝ አድሬስ የሚያደርገው ፋይናንስ የሚያደርገው አሴትን ነው እንጂ ቀጥተኛ ካፒታልን አይደለም። ወይ ደግሞ ቀጥታ ገንዘብ የሚያሰጥ ወይ ደግሞ ገንዘብን ፋይናንስ የሚደረግ አይደለም። ስለዚህ ሊዚንግ ኢንስቲትዩሽኖች ወይ ደግሞ ሌዘሮች ለምሳሌ ባንኮች ሊሆኑ ይችላሉ፣ ሌሎች ሊዝ ካምፓኒዎች ሊኖሩ ይችላሉ፣ ኢንሹራንስ ካምፓኒዎች ሊኖሩ ይችላሉ፣ ኢኩፕመንት የሚያመርቱ አካላት ሊኖሩ ይችላሉ። እነኚህ ማቴሪያልን ነው ወይ ደግሞ አሴትን ነው ሊዝ የሚያደርጉት ወይ ደግሞ አገልግሎት እንዲያገኝ ሌላ አካል የሚያመቻቹ። ስለዚህ በተወሰነ ጊዜ ውስጥ ያንን አገልግሎት እንዲጠቀሙ ፈቃድ ይሰጧቸውና ለተጠቀሙበት እነኛ አካላት ተጠቃሚዎች ለዛ የሚገባውን ክፍያ እንዲከፍሉ የሚደረግበት ሂደት ነው። For the duration of the lease makes periodic payment to the lessor. አሁን ያለው ነው ለቆይታው ለሊዝ ቆይታው ለኪራይ ቆይታው ሰዎች ለተገለገሉበት ነገር በዛ ቆይታ ውስጥ ተገቢውን ክፍያ መክፈል አለባቸው። As the end of the lease period,
Thus, it is either transferred to ownership of the leasing or returned to the leaser, discarded or sold to third party. Here, I will release I method card. Operational lease a mid-ban Allah. Higher purchase modality a mid-ban Allah. አራት አምስት ዴሊዝ ታይፖች ይኖራሉ። አሁን ኪራዩን አከራዩ አካል ሲያከራይ ለተወሰነ ጊዜ ተጠቀምበትና ልክ የዛን አገልግሎት ክፍያን ከከፈልክ በኋላ የተጠቀምክበትን አሴት በቃ ክራይ ስለጨረስክ መልስልኝ ብሎ የሚወስድበት ወይ ደግሞ መግዛት የምትፈልግ ከሆነ ያን ዋጋና ወጣበትና የዛን አሴት ዋጋ ባወጣውበት ልክ ከኔ ትገዛለህ ብሎ የሚል የሊዝ አይነትና ሊዙን ተጠቀምበት ማሽነሪውን ብሎ በተጠቀምበት ጊዜ ተገቢውን ክፍያ እንዲከፍል አድርጎ ያ ክፍያ ተከፍሎ ካለቀ በኋላ ያንን ንብረት ኦን የማድረግ አካሄድ የሊዝ አይነት አለ ማለት ነው። ኦፕሬሽናል ሊዞች የምንላቸው ለምሳሌ አንድ ህንጻ ለመገንባት የግንባታ ስራውን እንዲያከናውንለት አንድን ኮንትራክተር በኮንትራክት ቢቀጥር ኤክስካቬት አድርጎ ግንባታውን ሰርቶ ምናምን እንዲያደርግ ለዛ ሰውዬ ኮንትራክት ይገባል ማለት ነው። ያ ሰው ያንን ስራ ይሰራና ስራውን ከጨረሰ በኋላ አገልግሎቱን ጨርሷል ይወጣል። ወይ ደግሞ ያንን ቦታ የቆፈረውን ማሽን ኤክስካቬተር ሊሆን ይችላል ወደ ሊሆን ይችላል ለዛ ደግሞ የተጠቀመውን ነገር ላገለገለ ክፍያውን ከፍልና ኦነርሺፑን ነው ያኛው አካል ይዞ የሚቀጥል ይሆናል ማለት ነው። ይህ ኦፕሬሽናል ነው። ኦፕሬሽን ታሳቢ ያደረገ ሊዝ ፋይናንስ። አሁን ግን ከልማት ባንክ ጋር የምናየው የሊዝ ፋይናንሲንግ ሞዳሊቲ ሃየር ፐርቼዝ ሞዳሊቲ የሚባል ነው። ኪራይ አለ፣ ከዛም በኋላ ኦን የማድረግ ማለት ነው። ለምሳሌ አንድን ማሽን የኢትዮጵያ ልማት ባንክ በእናንተ ጥያቄ ግዢውን ያከናውንላቸው። ለምሳሌ የዳቦ ቤት የዳቦ ማምረቻ ማሽን አንድ ከእናንተ ውስጥ የቢዝነስ ማይንድድ የሆነ ሰው ከዚህ ትሬኒንግ በኋላ ራሴን ቀይሬ ከልማት ባንክ ጋር ሰርቼ የመንግስትን ስራ እርም ብዬ ተውና የራሴን ቢዝነስ ከፍታለሁ የሚል ጀግና ለኢትዮጵያ ልማት ባንክ ይቀርብና የዳቦ ማሽን ይገዛልኝ ብሎ ጥያቄ ያቀርብና ልማት ባንክ ያንን ማሽን ገዛለት። የማሽን ፕሬዱ ለአምስት አመት ኮንትራክት ይገባል። ልማት ባንክ ያንን ማሽን ይገዛለትና እንካ ተጠቀምበት ኪራዩን ከፈለኝ ብሎ ካስረከበ በኋላ በአምስት አመት የክፍያ ጊዜ ውስጥ የሚጠበቅበትን ክፍያ ከፍሎ ከጨረሰ በኋላ ስለተገለገለበት ክፍያ ከፍሎ ስለተገለገለበትና በዛ አገልግሎት ውስጥ ያገኘውን ትርፍ ብቻም ሳይሆን የሚጠበቅበትን ግዴታ ሁሉ ስለከፈለ የማሽኑን ዋጋ ቀድሞ ስለከፈለ ቀሪውን ያንን ማሽን የራሱ ንብረት አድርጎ በግሉ ይዞ የሚቀጥልበት አይነት አሰራር ማለት ነው። ሃየር ፐርቼዝ ሞዳሊቲ የኢትዮጵያ ልማት ባንክ የሚጠቀም አንድ ንቃ በኪራይ ወስደን ተገልግለን የምንመልስ ለዛ ስራ ብቻ ተጠቅመን የምንመልስ አይነት ሳይሆን ሃየር ፐርቼዝ ሞዳሊቲ ከተጠቀምንበት ከተገለገልንበት በኋላ የጊዜ ገደቡ ካለቀ በኋላ ያንን ንብረትነት ለራሳችን የምንወስድና የምናስቀር የሊዝ ፋይናንሲንግ ሂደት ነው። በጣም ምቹና ቤኔፊት የሚያደርግ የሊዝ ፋይናንሲንግ አካሄድ ነው። ስለዚህ በሊዝ ፕሬዱ መጨረሻ ላይ እንግዲህ የተለያዩ አማራጮች አሉ። በኢትዮጵያ ልማት ባንክ ያው ልማት ባንክን እያስተዋወቁ ስለሆነ በሃየር ፐርቼዝ ሞዳሊቲ ሊዝ ፋይናንስ ይደረጋል ማለት ነው። ምንድነው እንግዲህ አድቫንቴጁ ምንድነው ለ ሊዝ ፋይናንሲንግ ለኤስኤምኢ ምንድነው አድቫንቴጁ የሚሉት አንደኛ ምንም አይነት ረዘም ያለ የክሬዲት ታሪክ ሳይኖረው ማንኛውም አካል ሊዝ ፋይናንስ መደረግ ይችላል። ሊዝ ፋይናንስ ሲደረግ ደግሞ እሱንም ያለ ኮላተራል ፋይናንስ ይደረጋል። አንድ ሰው የተለየ የቢዝነስ ታሪክ ሁላ ባይኖረው እንደ አዲስ ቢመጣና ፋይናንስ ከታ ለዛሬ ብቻ
ساعت يتقوى تتسليل عم الساعت الوان يشايرة كأستامس ديك عبارة في النادي سهل قبالة كنقى بغالة عجز دير رقع الساعت لذاري بشان عم الساعت الوان كشايفة لقنان يالن ملكم يرد تجدي فاتات جيمتا بجينا بجيش كمال نزل ين يوم يمتا أستامس ديك عم تقوى